እንኳን ደስ አለውት ለአጭር ጊዜ የሚቆይ ከ8 እስከ 5 የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሜትር ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል በዘመናዊ የአልሙኒየም ወርክስ የሚገነቡ ቤቶቻችን ተመራጮች ናቸው የመዋኛ ገንዳ ጂምናዚየም የልጆች መጫዋቻ ስፍራ ሰፋኪ እይታ ያለው ሰፊ ቴራስ በቂ የመኪና ማቆሚያ ሰፋፊ ሊፍቶች የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ ባለ ሁለት ባለ ሶስት ና ባለ መኝታ በመቾት አማራጭ ይምረጡ አስር ፐርሰንት ቅድሚያ በመክፈል ብቻ መመዝገብ ይችላሉ ሀምሳ የባንክ ብድርም አመቻችተናል አይጨነቁም ባህላዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል ይፍጠ ነው ለበለጠ መረጃና ለሳይት ጉብኝት በ 0968042293 04 ወይም በ0946 1871 ላይ ሃሎ ይበሉን ዲኤምሲ ሪል ስቴት ጤና ስትልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱ ነጭ አጫጭር መረጃዎች እዥ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ከሰሞኑ በሶማሊያ ባለስልጣናት ና በሶማሊያ መገናኛ ብዙሀን እንዲሁም በምዕራባያን መገናኛ ብዙሀን በስፋት ሲዘገብ የነበረው ና በቱርክ ና በሶማሊያ መካከል ተደርጓል የተባለው ወታደራዊ ስምምነት ኢትዮጵያንም በከፍተኛ ሁኔታ የሚያስጨንቅ ነው ተብሎ ከተነገረ በኋላ ቱርክ ባወጣቸው መግለጫ የተነገረው ሁሉ ውሸት ነው ስትል የሰጠችው መግለጫ በርካታ የሶማሊያ ባለስልጣናትን አስደንግጧል ከቱርክ የተሰጠው መግለጫ ሶማሊያን ያስደነገጠው ምንድን ነው በዝርዝር የምታደምጡት ይሆናል የኢትዮጵያ መንግስት በሶማሊያ ውስጥ የሚገኙ ኢትዮጵያንን ደህንነታቸውን የመጠበቅ ሁኔታን በተመለከተም በውጭ ጉዳይ ሚኒስትር በኩል መግለጫ ሰጥቷል ታደምጡታላችሁ በዝቋላ ደብረ ከዋክብ ታቡነ ገብረ መንፈስ ቅዱስ ገዳም ላይ የተፈጸመውን ጥቃት አስመልክቶ የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ አውጥቷል ኦሮሚያ ብሔራዊ ክልላዊ መንግስትና በቤተ ክርስቲያን አባቶች መካከል አስቸኳይ ስብሰባ መደረጉም ተመልክቷል ጉዳዩን አስመልክቶ ከኦሮሚያ ብሔራዊ ክልላዊ መንግስት የተሰጠውን መግለጫና አጠቃላይ ሁኔታውን የምታደምጡት ይሆናል በሌላ በኩል የሩሲያና ና ዩክሬን ጦርነት ቀልድ ተጀምሮ ዛሬ ሁለተኛ አመቱን ደፍኗል አሜሪካ ጦርነቱ ሁለተኛ አመቱን መድፈኑን አስመልክታ ተጨማሪ ሌሎች ማዕቀቦችን ጥላለች በሌሎችም ተቋማትና ግለሰቦችም ላይ ሌላ ተጨማሪ ማዕቀብ በሩሲያ ላይ እንደምትጥል ማስታውቃለች ይህንን በተመለከተ የተሰማውን መረጃ ታደምጡታላችሁም የሩሲያው ፕሬዚደንት ፑቲንም በኒውክሌር ጣይ ሄሊኮፕተር ላይ ሆነው መታየታቸው ማነጋጋሪ ሆኗል እስከ ፍጻሜ ቆዩ ዝርዝር መረጃዎችን አድምጡ ግብዣዊ ነው ወደ መረጃዎቹ አለፍኩ አብረን እንከታተለውም በቀድሚያ ከኢትዮጵያ ጋር ውጥረት ውስጥ የገባችው ጎረቤት ሶማሊያ ከቱርክ ጋር የደረሱት ወታደራዊ ስምምነትን በሚመለከት በተለያዩ መገናኛ ብዙሀን ያወጡት ዘገባ የሶማሊያ መገናኛ ብዙሀንና የሶማሊያ ባለስልጣናት የሰጡት መግለጫ ፈጽሞ የተሳሳተ መሆኑን ቱርክ አስታወቀች አሶሽትድ ፕሬስን ጨምሮ የተለያዩ መገናኛ ብዙሀን የሶማሊያ መንግስትን በመጥቀስ ባወጡት ዘገባ በቱርክና በሶማሊያ መንግስት መካከል ተደርጓል የተባለው ወታደራዊ ስምምነት የኢትዮጵያን ከባህር ክልል ለመግታት ሆነ ተብሎ ያለመ ነው በማለት ያስታወቁ ቢሆንም የሶማሊያ መንግስትም በሰጠው መግለጫ ከቱርክ ጋር በጋራ ሆነ የውጭ ጣልቃ ገብነትን እንዋጋለን በማለት በኢትዮጵያ ላይ የሚፈጥረው ጫና መኖሩን ባለስልጣናቱና የሶማሊያ መገናኛ ብዙሀን የተናገረው መሆኑን ተከትሎ ይህ በሶማሊያ መንግስት የተሰጠው መግለጫ ና በመገናኛ ብዙሀን ሲዘዋወር የነበረው ጉዳይ ፈጽሞ ከእውነታ የራቀና የተሳሳተ መሆኑን የቱ ቱርክ ውጭ ጉዳይ ሚኒስትር ባወጣው መግለጫ የጠቀሰ ሲሆን ስምምነቱ ከኢትዮጵያና ሶማሊያ ውዝግብ ጋር ምንም ግንኙነት የሌለውና አሸባሪነትን በመዋጋት ላይ ብቻ ያነጣጠረ መሆኑን በመጠቆም በቱርክ የመከላከያ ሚኒስትር ያሲን ጉለር ና በሶማሊያው መከላከያ ሚኒስትር አብዱልቃድር መሐመድ ኑር መካከል ከቀናት በፊት የተፈረመውን ወታደራዊና ኢኮኖሚያዊ ስምምነት አስመልክቶ ቱርክ በሰጠችው መግለጫ ሽብርተኝነትን እንዲሁም የባህር ላይ ሽፍቶችን ብቻ ለመዋጋት ያለመና የተወሰነ ስምምነት ብቻ መሆኑን ጠቅሰው ከኢትዮጵያና ሶማሊያ ውዝግብ ጋር የሚያገናኘው አይደለም ብለዋል የቱርክ ውጭ ጉዳይ ሚኒስትር በመግለጫው አክሎ ኢትዮጵያ በአፍሪካ ውስጥ የምትገኝ ጥብቅ አጋር ነች ያለ ሲሆን በኢትዮጵያና ቱርክ መካከል የንግድና ኢኮኖሚያዊ እንዲሁም ወታደራዊ ትብብርነት ጭምር አጋርነት ጭምር መኖሩን በማንሳት ይሄው ከኢትዮጵያ ጋር ያለን ወዳጅነትና ትብብር የሚቀጥል ነው ሲሉ መግለጫውን ተከትሎ የሶማሊያ ባለስልጣናት ስምምነቱን በሚመለከት ከሌላ ሶስተኛ ሀገር ጋር የሚያገናኘው ነገር የለም ቀደም ሲል የሰጠነውን መግለጫ ሆነ በመገናኛ ብዙሀን የተነገረው ነገር አስተያየቱም ትክክል አይደለም ሲሉ ማስተባቢያ ከመስጠታቸውን ባለፈ ከትናንት በስቲያ የሶማሊያው ሚኒስትሮች ምክር ቤትና ፓርላማው ከቱርክ ጋር የተደረሰውን ስምምነት ባጸደቁበት ወቅት ፕሬዝደንት ሀሰን ሼህ መሀመድ በሰጡት መግለጫ ስምምነቱ አሸባሪነትን በመዋጋት ህገወጥ ድርጊቶችን በመከላከል ላይ ያተኮረ ብቻ እንጂ ሌላ ሀገር ላይ ያነጣጠረ አይደለም በመገናኛ ብዙሀን ላይ የተነገረውም ነገር ስህተት ነው በማለት ማስተባቢያ ሰጥተዋል በዚህ እንዳለ በ ሶማሊያ ኑሯቸውን ያደረጉ ኢትዮጵያን ላይ የሚሰነዝረውን ጥላቻ ድብደባና ዛቻ በተመለከተ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር በኩል መግለጫ ሰጥቷል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ ኢትዮጵያና ሶማሌላንድ ከሳምንታት በፊት የወደ መግባቢያ ስምምነት ከተፈራረሙ በኋላ በሶማሊያ የሚኖሩ ኢትዮጵያውያን ላይ ዛቻ ድብደባም እየደረሰባቸው እንደሆነ መግለጻቸውን ተከትሎ የኢትዮጵያ መንግስት በሶማሊያ ያሉ ዜጎቹን ደህንነት ለመጠበቅ ምን እያደረገ ነው በሚል ከመገናኛ ብዙሀን ለቀረበላቸው ጥያቄ በሶማሊያ የሚገኙ ዜጎቻችንን መብታቸውንና ክብራቸውን መጠበቅ የመንግስት ሀላፊነት ነው ያሉ ሲሆን ነገር ግን ይህ በኢትዮጵያ መንግስት ብቻ የሚሰራ አይደለም ማለታቸውን ያነሳው ዘገባው በዚህም በየሚኖሩባቸው ሀገራት መንግስታት ጋር የሚኖር ትብብር የሚደረግ መሆኑን መገንዘብ ያስፈልጋል ብለዋል የዜጎችንም ደህንነት ለመጠበቅ በዚህ መልኩ እየሰራን እንገኛለን ሲሉ ለመገናኛ ብዙሀን መናገራቸው ተመልክቷል بل لازم نعم በዝቋላ ገዳም በአባቶች ላይ የተፈጸመውን እገታና ግድያ ተከትሎ ለገዳሙ ጥበቃ እንዲደረግ የተጠየቀ ሲሆን በጥቃቱ ገዳማውያንን በገደሉ ታጣቂዎች ላይ እርምጃ እየተወሰደ መሆኑን የኦሮሚያ ክልል መንግስት ያስታወቀ ሲሆን በመንግስትና በቤተ ክርስቲያን አባቶች መካከልም ስብሰባ መደረጉ ተሰምቷል በኦሮሚያ ክልል ምስራቅ ሸዋዞን በሚገኘው የዝቋላ ደብረ ከዋክብት አንድነት ገዳም አራት መነኮሳት አባቶች በታጣቂዎች ታግተው መወሰዳቸውንና በኋላ መገደል የተከተላቸውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኦሮሚያ ብሔራዊ ክልላዊ መንግስትም ያስታወቁ ሲሆን በክልላዊ መንግስቱና በቤተክርስቲያኒቱ መኩል እንደተገለጸው አራት ገደማውያን አባቶች ባለፈው ሰኞ የካቲት 11 ቀን ታግተው እንደነበረና ከትናንት በስቲያ ሐሙስ የካቲት 14 ቀን ደግሞ ግድያው እንደተፈጸመባቸው የጠቆሙት ዘገባዎቹ ግድያው የተፈጸመው ኦነግሸኔ በሚባለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ማስታወቃቸውን አመልክቷል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ግድያውን ፈጽመዋል ባላቸው የኦሮሞ ነጻነት ሰራዊት ወይም ታጣቂዎች ላይ እርምጃ እየተወሰደ መሆኑን ያስታወቀ ሲሆን በመግለጫው የኦሮሚያ ፖሊስና በየደረጃ ያሉ የጸጥታ ኃይሎችም በተደራጀ ሁኔታ እርምጃ በታጣቂ ቡድኑ ላይ እየወሰዱ ይገኛሉ ሲል ዋነኞቹና የድርጊቱን ፈጻሚዎችም ለማግኘት በገዳሞ አካባቢ የተሰማሩ የመንግስት ኃይሎች በአሰሳ ላይ እንደሚገኙ ጠቅሶ በጉዳዩ ላይ ከኦሮሚያ ክልል አስተዳደርና ጸጥታ ቢሮ እንዲሁም ኦሮሚያ ኮሚኒኬሽን ቢሮና ምስራቅ ሸዋ አስተዳደር ተጨማሪ ማብራሪያ አለመስጠቱን ያመለከተው ዘገባው በሌላ በኩል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የህዝብ ግንኙነት መምሪያ ባወጣው መግለጫ አራቱም የዝቋላን ደብረ ከዋክብት አንድነት ገዳም መነኮሳት ኦነግሸኔ ብሎ በተጠቀሰው ታጣቂ ቡድን መገደላቸውን አመልክቷል ጉዳዩን በሚመለከት ተጨማሪ ማብራሪያ የሰጡት የመንበረ ፓትሪያርክ ጠቅላይ ቤተ ክህነት ጽህፈት ቤት የህዝብ ግንኙነት መምሪያ ምክትል ኃላፊ መላከ ሰላም ቀሴስ ዳዊት ያሬድ አራት መነኮሳት አባቶች ማለትም የገዳሙ መጋቢ የገዳሙ ጸሐፊ እንዲሁም የገዳሙ መጻሕፍት መምህርና ቀዳሽ እንዲሁም በአመክሮ የሚኖሩ መናኝ መሆናቸውን ያረጋገጡ ሲሆን አባቶቹን አግተው ከወሰዱ በኋላ እንወያይ የሚል ጥያቄ አቅርበው ሶስት አባቶችም ወደ ጫካ ሲሄዱ እዚያው አስቀርተው በመያዝ በማግስቱ ምሽት ላይ ስልካቸው እንዲቋረጥ ተደርጎ ንጋት ላይ መገደላቸውን ከስፍራው የወጣው መረጃ አመልክቷል ከተወሰዱት አምስት አባቶች መካከልም አራቱ መገደላቸውንና አንደኛው አባት ያሉበት እስካሁን አለመታወቁን ጠቅሰው የአካባቢው ማህበረሰብም ከሰጠው መረጃ በመነሳት የገዳሙን አስተዳዳሪ መሆኑን ሌሎች መነኮሳት በሰጡት ቃል ጥቃቱን የፈጸመው በመንግስት ሸኔ እየተባለ የሚጠራው አካል እንደሆነ አመልክተዋል ታጣቂዎቹ ገዳማያኑን አግተው ከወሰዱ በኋላ ለማስለቀቅ እየተደረገ በነበረው ጥረት መካከልም ግድያው እንደተፈጸመ ምክትል ኃላፊው መላከ ሰላም ዳዊት ያሬድ በአሁኑ ወቅት ማህበረ መነኮሳቱም የገዳሙን ቅርሶች አደጋ ላይ መሆናቸውን በማንሳት የክልሉ የጸጥታ አካላት ጥበቃ እንዲያደርጉ በቅዱስ ሲኖዶስ በኩል ቤተ ክርስቲያኒቷ አስቸኳይ ጥሪ ማቅረቧን መግለጻቸውን ያነሳው ዘገባው ተፈጸመ የተባለውን ግድያ በሚመለከት የኢትዮጵያ ሰብዊ መብት ኮሚሽን የጅማ ቅርንጫፍ ኃላፊ አቶ በዳሳ ለሜሳ ቤተ ክርስቲያንን ጨምሮ ከተለያዩ አካላት መረጃው እንደደረሳቸውና የማጣራት ስራም እየተሰራ እንደሚገኝ ማስታወቃቸውን ጠቅሶ በጉዳዩ ዙሪያ ማጣራት ስራ የተሰጣቸው የማጣራት ስራ የተሰጣቸው አካላትም የማጣራት ስራውን በማከናወን ውጤት ሲገልጹልን የምናሳውቅ ይሆናል ብለዋል በሌላ ዜና የሩሲያና ዩክሬን ጦርነት በዛሬ ለት ሁለተኛ አመቱን ያስቆጠረ ሲሆን ን ተከትሎ አሜሪካ በሩሲያ ላይ ተጨማሪ ማዕቀም መጣሏን ይፋ አደረገች በዛሬ ሁለት ሁለት ዓመታትን ባስቆጠረው የሩሲያና ዩክሬን ጦርነት በግልጽ እስካሁን ማሸነፍ የቻለ ሀገር ባይኖርም ሩሲያ ግን በቅርቡ የዩክሬኗን ከተማ ከተማ ጨምሮ መያዝ በቻለቻቸው የተለያዩ በርካታ የዩክሬን አካባቢዎች ድሏን በማክበር ላይ መሆኗን የተዘገበ ሲሆን ሩሲያን ለማዳከም በምዕራባያን የሚካሄደው ማዕቀብና እገዳ መቀጠሉን ተከትሎ ጦርነቱ ሁለተኛ ዓመቱን መያዙን በሚመለከት የአሜሪካ መንግስት በሩሲያ ላይ ተጨማሪ ማዕቀቦችን መጣሉን የዘገበው ፈርስት ፖስት የአሜሪካው ፕሬዚደንት ጆ ባይደን ከሰሞኑ ህይወታቸው ካለፈው እውቁ የሩሲያ ተቃዋሚ ፖለቲከኛ አሌክሲ ናቫልኪ ቫልኪ ባለቤትና ልጅ ጋር ውይይት ካደረጉ በኋላ በሩሲያ ላይ ተጨማሪ ማዕቀብ ለመጣል ቃል መገቡት መሰረት ለሩሲያ ድጋፍ ያደርጋሉ በተባሉ መቶ ተቋማት ላይ ተጨማሪ ማዕቀብ መጣላቸውና በቀጣይም ሩሲያም በወጪና ገቢ ንግድ ያግዛሉ ተብለው በተለዩ 100 ሌሎች ተቋማት ላይ ማዕቀብ እንደሚጥሉ መግለጻቸውን አስተውቋል ይሁንና ከአሜሪካና ምዕራባውያን ሀገራት ከሚጣሉ ማዕቀቦች በተቃራኒው በጦርነቱ እንደሚገፉበትና አቅም ማቸውንም በማሳየት ላይ መሆናቸውን የሚገልጹት የሩሲያው ፕሬዝደንት ቪላዲሚር ፑቲን ከሩሲያ በተለቀቀ አንድ የቪዲዮ ቅጂ ላይ ፕሬዝደንቱ የኒውክሌር ጥቃት ለማድረስ አቅም ባለው እጅግ ዘመናዊ ና አደገኛ ወታደራዊ የጦር ሄሊኮፕተር ውስጥ ሲበሩ መታየታቸውን የጠቆመው ፈርስት ፖስት በዘገባው ይህ እጅግ ዘመናዊ ቲዩ 160ኤም የተባለ ፈንጂ ጣይ 12 ሚሳይሎችን መሸከም የሚችል 120 ኪሎ ሜትሮች መጓዝ እንደሚችል በማ ለማንሳት ፑቲን በረዳት አብራሪ ወንበር ላይ ተቀምጠው የተጓዙበትን ወታደራዊ ጀት ላይ ከመብረርም ባለፈ ተሳቢ መኪና በማሽከርከር ለምዕራባውያን ከወታደራዊ ጀቱ ጋር ካስተላለፉት ወታደራዊ መልእክት ባሻገር በሀገራቸው ውስጥም ለመጮው ምርጫም በህዝብ ተቀባይነት ለማግኘት እየሰሩ እንደሚገኙ አመልክቷል ከዚህ ባለፈም በአሜሪካ የሚኖረውን ፕሬዝዳንታዊ ምርጫ በሚመለከትም ማን ቢያሸንፍ ይመርጣሉ በሚል ጥያቄ የተነሳላቸው ፑቲን ሩሲያ ማንኛውም ሰው ስልጣን ቢያገኝ አብራ ለመስራት ዝግጁ ነች ነገር ግን ጆ ባይደን ቢያሸንፍ እመርጣለሁ ያሉት ፑቲን ለኛ ለሩሲያውያን ፖሊሲና ለኛ ለሩሲያውያን እቅድም የሚመቸን የባይደን አይነቱ ሰው ነው ብለዋል በዚህ ጦርነትም ሩሲያ በዩክሬን ሚኮሎቪን ሉሃንስክ ዶኔትስክ ዛፖሮዣ ኬርሰን ካርኬቭ ና አቪዳቪን ጨምሮ ሌሎችንም ከተሞች ስትይዝ በአንጻሩ ና አሜሪካ እጅግ በርካታ የተባለና በመቶ ቢሊዮን ሚሊዮን ዶላሮች የሚቆጠር ወታደራዊ ድጋፍ የሚደረግላት ዩክሬን ግን በርካታ አካባቢዎቿ በሩሲያ ቁጥጥር ስር የተደረጉ ሲሆን አስመልሳለሁ ባለቻቸው ተደጋጋሚ ሙከራዎችም ከሽፈውባት ተጨማሪ አካባቢዎችም በሩሲያ ቁጥጥር ስር እየዋሉ ስለመሆናቸው ዘገባዎች ያመለክታሉ ክብራን አድማጮች ስለሰቱ ብታረምጧቸው መልካምናቸው ያልኳቸው አጫጭር መረጃዎች የሰማቸኋቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር